አፍሪካውያን ላይ ከተፈጸሙ ግፎች እየከፋው ነው። አትላንቲክን የሚያቋርጠው የባሪያ ንግድ አራት ክፍለ ዘመናትን በፈጀው ግፍ 12 ሚሊዮን የሚደርሱ አፍሪካውያን በአትላንቲክ ውቅያኖስ ወደ አሜሪካ እንዲጓጓዙ ተደርገዋል። የዛሬዋ ዕለት በዓለም አቀፍ ደረጃ የባሪያ ንግድ የሚታሰብበት ቀን ነች። እኛም በዕለቱን በታሪካችን እዚህ ጉዳይ ላይ ያተኩረናል። አብራም በለጠ ያቀርበዋል። አውሮፓውያኑ ጨለማው አህጉር እያሉ የሚጠሩትን አፍሪካ ከዳሩ ወደ መሃሉ መንደርደር ጀምረዋል። አህጉሩ በሀብት የታደለ ነው። ተፈጥሮ ሳሰስ ቸረዋለች። የሰው ኃይልም ቢሆን በገፋለው። ገና በ15ኛው መቶ ክፍለ ዘመን መጨረሻ የፖርቹጋል መርከቦች ከአፍሪካ ባሪያ የተባሉ ሰዎችን ማጓጓዝ ጀምረዋል ወደ ካሪቢያን። ከአፍሪካ የወሰዷቸውን ሰዎች በኬፕ ቨርዴና ማዴራ ደሴቶች ለስኳር ምርት እርሻ ያሰማሯቸዋል። ለክፍለ ዘመንም የፖርቹጋል ነጋዴዎች የባሪያ ንግዱ ላይ ቀዳሚነቱን ወስደዋል። ኮንጎና አንጎላን ደግሞ ለምዕራብ አፍሪካ ጠረፍ ማዘዋወሪያ ማዕከልነት ይጠቀሟቸውም ነበር። ኋላም በ17ኛው ክፍለ ዘመን መጀመሪያ የጀርመን እንግሊዝና ፈረንሳይ ነጋዴዎች ሰዎችን በባርነት የመነገድ ድርጊቱ ላይ ተሳታፊ ሆነዋል። የምዕራብ አፍሪካን የሰው ጭነት መጫኛቸው አደረጉት። ከተለያዩ የአፍሪካ ክፍሎች ሰዎች በገፍ ይጋዛሉ። ከአውሮፓውያኑ የሚያናግዱ አፍሪካውያን መኖራቸው የሚካድ ባይሆንም ሚሊዮኖች አፍሪካውያንን በባርነት ስም በግፍ ወደ አሜሪካ አጓጓዙ። አውሮፓውያኑ ሲሻቸው የባሪያ ንግዱ ላይ ስምምነት ያደርጋሉ፣ ሲሻቸው ደግሞ እንደመሰላቸው ያደርጉታል። ሆኖም ከነጋዴዎች ባሻገር የመንግስታት ድጋፍ ያለው የክፍለ ዘመናት ንግድ ሆኖ አልፏል። ከአውሮፓ የጦር መሳሪያ ጨርቃ ጨርቅና ወይን ወደ አፍሪካ ይመጣል። ባሪያ ያሏቸውን ሰዎች ለሚሸጡ አፍሪካውያን። ወደ አሜሪካ የአፍሪካ ሰዎች በባርነት ይወሰዳሉ። አፍሪካውያኑ ያመረቱት ስኳር፣ ትንባሆና የግብርና ምርቶች ደግሞ ከአሜሪካ ወደ አውሮፓ ይጓጓዛሉ። የአትላንቲክ ውቅያኖስን የሚያቋርጠው አፍሪካውያኑን የማዘዋወሩ ስራ ግን ጥንቃቄ የጎደለው ከመሆኑ ጋር በተያያዘ ለተለያየ ስቃይ ከመደረጋቸው በተጨማሪ ወደ ውቅያኖስ የመጣለጣ የሚደርሳቸውም ነበሩ። እስከ 16ኛው ክፍለ ዘመን የተጓጓዙት የአፍሪካውያን ቁጥር በጥቂት መቶ ሺዎች የሚቆጠር የነበረ ሲሆን ከ17ኛው ክፍለ ዘመን በኋላ የስኳር ምርት ፍላጎት መጨመሩ ወደ አሜሪካ የሚጓጓዙት አፍሪካውያን እንዲጨምሩም ምክንያት ሆኗል። አፍሪካ ላይ የኢኮኖሚ እድገት እንዳይኖር፣ የጎሳ ግጭቶች ባሪያ ለመማረክ እንዲስፋፉ፣ የጦርነት ጌቶች እንዲበዙ፣ ሴቶችና አፍላ ልጆች እንዲማረኩ፣ በባሪያ ስምም እንዲሸጡ ምክንያት ሆኗል። የግብርና ምርትም ቢሆን በጦርነቶች ሳቢያ እንዳያድግ ሰበብ ሆኗል። በተለይም ምዕራብ አፍሪካ በዚህ ሳቢያ ክፉኛ ተጎድቷል። የማጓጓዝ ሂደቱም ቢሆን የአትላንቲክ ውቅያኖስን ለማቋረጥ ከጥቂት ሳምንታት እስከ ወራት የሚፈጅ ከመሆኑ ጋር በተያያዘ እርስ በርስ ተሳስረው እንዲጓዙ የሚደረጉትና መርከቦቹ ከሚችሉት መጠን በላይ የሚታጨቁት አፍሪካውያን ላይ የጤና እክልና ብሎም ሞት መድረሱም የማይቀር ነበር። ለ400 ዓመታት የቆየው የአፍሪካውያን ላይ ግፍ በ18ኛው ክፍለ ዘመን ማብቂያ ጠንከር ያሉ ተቃውሞዎች ከወደ አሜሪካ አህጉር ገጥመውታል። የአሜሪካ የእርስ በርስ ጦርነትም ቢሆን ሰሜነኛው የአብርሃም ሊንከን ጎራ ባርነትን የሚቃወም ነበር። አሜሪካ የባርነት ተቀባይ መሆን የለባትም የሚል አቋም ነበረው። 19ኛው ክፍለ ዘመን ለባርነት መቀጠል ምቹ ሆኖ አልተገኘም። ተቃውሞዎች በርክተዋል። ዩኤስ በህግ ከከለከለችው በኋላ እንግሊዝም በቅኝ ግዛት አስተዳደሮቿ ባርነትን ከልክላለች። ባርነትን በመቃወሙ ረገድ ዛሬ ላይ በሃይቲና ዶሚኒካን ሪፐብሊክ በሚባሉት በሳንቶ ዶሚኒጎ በዛሬዋ ዕለት በ1783 ዓ.ም የተነሳው ተቃውሞ በ18ኛው ክፍለ ዘመን ማብቂያ ትልቅ አስተዋጽኦ አበርክቷል። በአካባቢው የነበረው በባርነት ላይ አመፅ ትልቅ የባሪያ ንግድ መዳረሻ የነበሩት ካሪቢያን የቅኝ ግዛት ስርዓትንም አዳክሟል። ተቃውሟቸውም ደሴቱ ሃይቲ ነፃ እንድትሆን ምክንያት ሆኗል። በዚሁ ሳቢያ የባሪያ ንግድን በዛሬው ዕለት ማሰብን በ1989 ዓ.ም ዩኔስኮ ጀምሯል። በ1990 ዓ.ም ደግሞ የካሪቢያን ደሴቱ ሃይቲ፣ በአመቱ ደግሞ ሴኔጋል አስበውታል። ዛሬም በተለያዩ ዝግጅቶች በየአመቱ በተባበሩት መንግስታት ድርጅት ይታሰባል። በቀን ከ800 እስከ 1500 የሚደርስ የበይነመረብ ወይንም የኦንላይን የቪዛ አገልግሎት
يا فيزا أقل غلوت يتسات أمهونو تغلس أم يهي يتغلس أو با كونسلا با إميغريشننا زيغنت أقل غلوت با بين مرب يميك أربو عماراج أقل غلوتوش لاي ويهيت بتكايدة بتوقتنو با ويهيت فلاي يتسات تفوت يوجه قودة منستر دئيتا برتوكانا يانو يا إميغريشننا كونسلا أقل غلوت أستاتن بمازم يكرتا أستاتن بمازمن تراتنا فترة مسارت بمادرق مفز أمي قبو علم بلوال بابين مرب فيزا لمانيات ياملكة دمانيوش بحستان يادرقز أوچن داي تاللو تنقاكي مادرقي قباتو علم بلوال بمالية وتدري من قصتك على كباي بتكلم مينستر النت تشومو كورنيل عبد الله مايغا بجزاوي النت يهاجريتو تكلم مينستر خانو عند أغلق جلو يتشومو تكلم مينستر كرتاجك تكلم مينستر تشاغولا مايغا بتينا كل حالا فينا تشوم بالما ودا تشونم كورنيل عبد الله بكلك باي نت زمن تشاو يكرمو كني جزي فرنسين لا داغم كني جزاتنجي لتردان المتاچن بميل طوران كاغراچو اندتاسوطا بمادرج يتاوكالو مالي ك 2020 جمرو بوتادري منغست ايتامراچ يالچ هاجر بتفونم وتادري منغستو ب 2024 ديموكراسي مرچا لمادرج قال مغباتو يتاوسال የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የጋራ ደህንነትን ለማረጋጋት ትብብርን የሚያጎለብት አዲስ ዓለም አቀፍ ስምምነት እንዲደረግ ጠየቁ። የጋራ ደህንነታችን ከፊታችን የመጣውን ስጋትና ፈተና ለማገናዘብ ወሳኝ ነው ያሉት አንቶኒዮ ጉተሬዝ ከሁሉም በላይ ደግሞ አንድነት ያላቸው ግብረ መልስ ለመቅረጽ ይጠቅመናልም ሲሉ ተናግረዋል። ከአስር አመታት ወዲህ የገነኑ የመጡ እንደ በይነመረብ ጦርነት ሽብርተኝነት እንዲሁም የተለያዩ የጦር መሳሪያዎች ከባድ አደጋ የጋረጡ ናቸው ብሏል። በተለይም የኒኩለር አደጋ በአስር አመታት ውስጥ ከፍተኛ ደረጃ ላይ ደርሷልም ሲሉ ተናግሯል። ይህን የደህንነት ስጋት ለመቀልበስ የተባበሩት መንግስታት ድርጅት ስራን ጨምሮ የጋራ ደህንነትን ለማረጋጋት የሚያስፈልገው ትብብር ዙሪያ ዓለም አቀፍ ስምምነትን ዳግም ማጠናከር ይኖርብናል ሲሉም አጽንኦት ሰጥተዋል። ዩክሬን የዘንድሮ አመት ነጻነት ቀኗን የተመለከተ ክብረ በዓል እንዳይደረግ አገደች። በዓሉን የተመለከተ ዝግጅት ቢደረግ ሩሲያ ጥቃት ልታደርስ ትችላለች የሚል ማሳሰቢያ ከአሜሪካ ስለደረሳት ነው ዩክሬን በዓሉ እንዳይከበር ያለችው። ዩክሬን ከሶቪየት ህብረት ተነጥላ የወጣችበትን ዕለት የነጻነቷ ቀን አድርጋ ታከብራለች። በዚህም ምክንያት በዕለቱ በዋና ከተማዋ ኬቭ ማንኛውም አይነት የሰዎች ስብስብ ተከልክሏል። የጸጥታ ኃይሎችም ከሩሲያ ሊሰነዘሩ የሚችሉ የፈንጂና ሚሳኤል ጥቃቶች መከላከል እንዲችሉ በተጠንቀቅ እንዲቆሙም ታዘዋል። ዩክሬን በነገው ዕለት ከሶቪየት ህብረት ከተገነጠለች 31 አመት ይሞላታል። ለደህንነቱ ዋስትና ከሆኑ ተቋማት መካከል የጸጥታ ተቋማት ዋነኞቹ ናቸው። በየቦታው የሚነሱ ስርዓት አልበኝነትን ያስተካክላሉ ይገራሉ። ይህ ለፖሊሶች የሰጠ የጋራ ትርጉም ነው። እኛ በህንድ ያለ አንድ ፖሊስ ጣቢያ መጨረሻው አስገራሚ ሆኗል መባሉን ሰምተናል። ተከታተለን መልስ። የሀገሬ ሰው በጠባይ ለሰማያለውን ቀበኛውን በህግ አምላክ ሲል ዳኛውን ህግ ያረጋል። ይህም ተስፋውን በህግና በህግ አስጠባቂው ላይ ቢያደርግ ነውና ነው። ታዲያ ይዳኘኛል ብለው ለደህንነቱ ጠበቃ ያደረጉት ፖሊስም ጣቢያውም የሐሰት ነው ቢባሉስ? በህንዷ ቢሃር ግዛት እንዲሆነ ለስምንት ወራት የግዛቲቱ ሰዎች ፖሊስ ጣቢያ ነው ብለው ብሶታቸውንም ወንጀለኛውንም ሲያቀብሉት የነበረው ጣቢያ የሐሰት ነው ተብሏል። ነገሩ አግራሞትን እንዲያጭር ያደረገው ደግሞ አውነተኛ ፖሊስ ጣቢያና አውነተኛ ፖሊሶች በዚሁ የሐሰት ነው ከተባለው ጣቢያ ትንሽ ፈቀቅ ብለው መገኘታቸው ነው። በህንድ ፖሊስ አሊያም ወታደር በመምሰል የሚፈጸሙ ወንጀሎች የተለመዱ አይደሉም። እነዚህ ስድስት ሰዎች ታዲያ የሐሰት ፖሊስ መምሰል ብቻም አይደለም የሐሰት የሆነ ፖሊስ ጣቢያን በመክፈት የአካባቢውን ሰው ሲያስጨንቁት ነበር ነው የተባለው። ከትክክለኛው ፖሊስ ጣቢያ በመቶዎች ባልዘለለ ርቀት ላይ ተቀምጠው ከነዋሪው ጉቦ ሲቀበሉ እንደነበር ዴሊ ሜል አስነብቧል። እነዚሁ ወንጀለኞች ፖሊስን ባስመሰሉባቸው ግዚያት ሁሉ ፖሊስ የሚሰራቸውን ተግባራት በተቀላላ ሲከውኑ ነበር ነው የተባለው። ወንጀለኞችን መያዝና ማሰር፣ እቃዎችን በኤግዚቢትነት መያዝና በህንድ የፖሊስ አባላት የሚታሙበትን ጉቦ መቀበል፣
ብቻምን አለፈውት የቀራቸው ነገር የለም የታዘው ወንጀልና ማጭበርበር ነውና ደግቀን ካንድ ትክክለኛ የፖሊስ አዛዥ አይን ውስጥ አስገባቸው ይህ ትክክለኛ ፖሊስ 3 የሐሰት ፖሊሶችን በአንድ ገበያ ዳራሽ ህንጻ ላይ የሚገኙ የሱቅ ባለቤቶችን ካስፈራሩ በኋላ ወደ ሐሰት ጣቢያቸው ሲያቀኑ ይመለከታል ከሐሰት ፖሊሶቹ መካከለ አንደኛው የያዘውን ሽጉጥ ባትቆሮት ይመለከታል ትክክለኛ ሽጉጥ አይደለም ለመጫወቻ የተሰራ እንጂ ነገሩ ግራ የሆነበት ይህ ፖሊስ ታዲያ አስመሳዮቹን ጠርቶ ያናገራቸዋል በየትኛው ጣቢያ ውስጥ እንደሚሰሩም ጨምር ይጠይቃቸዋል መልሳቸው ብዙም አልጣመውም ከዚያም እርሱ ወደሚያውቀው ትክክለኛው ፖሊስ ጣቢያ ይዟቸው ሄዳል እንደ ፖሊስ ለብሰው እንደ ፖሊስ ሲተውኑ የነበሩት አጭበርባሪዎች ታዲያ ፖሊስ አለመሆናቸውና የውሸት ጣቢያ ከፍተው እየተንቀሳቀሱ እንደሆነ ያምናሉ ፖሊስም ግዚያ አላጠፋም ፈጥኖ የተባለውን ቦታ ከቦ ወደ ውስጥ ሲዘልቅ ሌሎች 3 የደርግቱ ተባባሪዎችን በውስጥ ያገኛል ታዲያ እነዚሁ ፖሊስነን ባዮች አሁንም ለፖሊስ እንደሚሰሩ የእምነት ክህደት ቃላቸውን ሰጥተዋል ይህንን ሁሉ አቀነባብሯል የተባለው ሰው አሁን በህንድ ፖሊሶች እየተፈለገ ይገኛል መቼም ለፍቶ በወዝ ማግኘትን የመሰለ ነገር የለም ሁሌም አቋራጭ መንገዶች መጨረሻቸው አጭር ነውና